እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ የጀመርነውን ራእይ መጽሐፍ ላይ ያለውን የሰባቱን አብያተ ክርስቲያናት የሚቀጥለውን ስድስተኛውን ቤተክርስቲያን ነው ዛሬ የምንመለከተው። ባለፈው ጊዜ እንዳልኩት እንግዲህ ዮሐንስ መጽሐፍ ዮሐንስ ራእይ መጽሐፍ ከተጻፈላቸው አብያተ ክርስቲያናት ከሰባቱ መካከል አንዷ ወይም ስድስተኛዋ ቤተክርስቲያን ፊላደልፊያ ነው የምትባለው። ደጋግሜ ልናገር የምፈልገው እና በደንብ እንድናስበው የምፈልገው ነገር ምንድን ነው? የራእይ መጽሐፍ የተጻፈው ለቤተ ክርስቲያን ነው። ስለዚህ መጽሐፉ ለቤተ ክርስቲያን ከተጻፈ ወይም አድሬስ የሚያደርገው ቤተ ክርስቲያን ከሆነ ቤተ ክርስቲያን ይመለከታታል። ከምዕራፍ አንድ ጀምሮ እስከ መጨረሻው ያለው ታሪክ በሙሉ ይመለከታታል ማለት ነው። እሷ ለሌለችበት ወይም እሷን ለማይመለከት ነገር ጌታ መልእክት አይልክም። ማንም ሰውም ቢሆን እንኳን ለሌለ አካል መልእክት አይልክም። ስለዚህ ስለሚመለከታት ቤተክርስቲያን ስለሚያስፈልጋት ስለሚመለከታት ይጻፈው እና ይሄ መልእክት ከተጻፈላችሁ ይሄ መጽሐፍ ከተጻፈላችሁ ወይም ይሄ ራእይ ከተላከላችሁ ሰባቱ ቤተክርስቲያናት ውስጥ አንዷ ፊላደልፊያ ቤተክርስቲያን ናት። ዛሬ የምናየው እሷን ነው፣ ስድስተኛዋን ቤተክርስቲያን ማለት ነው። የምናገኘው ምዕራፍ 3 ላይ ነው። ከቁጥር 7 ጀምሬ እስከ 13 አነባለሁ። በፊላደልፊያም ወዳለ ወደ ቤተክርስቲያን መልአክ እንዲህ ብለ ጻፍ። ሲ ጌታ ነው ይሄን የሚናገረው። እንዲህ ብለ ጻፍ፣ የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ ሆነ እርሱ እንዲህ ይላል። ደጋግመን ከዚህ ፊት በነበሩት ቤተክርስቲያናት እንዳየነው ጌታ ኢየሱስ ክርስቶስ ራሱን የሚገልጥበት መንገድ ልዩ ልዩ ነው። ለአንዱ ቤተክርስቲያን በተገለጠበት መንገድ አይደለም ለሌላኛው የሚገለጠው። አንዱ ከዚህ የምንረዳው ጌታ ለእያንዳንዳችን ወይም ለሰዎች የሚገልጥበት ራሱን የሚገልጥበት መንገድ የተለያየ ይሆናል ሊሆን ይችላል፣ ግን ደግሞ አንድ ጌታ ነው። መጽሐፍ ቅዱስ እንደሚናገር አሰራር ልዩ ልዩ ነው። አሰራር ነው የሚለያየው እንጂ አሰራሩን የሚሰራው ወይም የሚያመነጨው የሚያደርገው ግን መንፈስ አንድ ነው፣ ጌታ አንድ ነው። አሰራር ግን ሊለያይ ይችላል። እግዚአብሔር ለአብርሃም ከተገለጠለት በተለየ መንገድ ነው ለሙሴ የተገለጠው። ለዳዊት በተለየ መንገድ ነው ለሙሴ እንደተገለጠለት ባለ መንገድ አይደለም ለዳዊት የተገለጠው። ኢቭን ለአብርሃም በተገለጠለት መንገድ አይደለም ለያዕቆብ ወይም ለይስሐቅ የተገለጠው ወይም ለሳሙኤል። በልዩ ልዩ መንገድ ነው እግዚአብሔር ለሰዎች ራሱን የሚገልጠው፣ ግን አንድ እግዚአብሔር ነው። አንዳንድ ጊዜ ለሰዎች የሚገለጥበትን መንገድ ለሁላችንም የጋራ ባለመሆኑ እንደ ስተት እንቆጥረዋለን። ከተገለጠው ነገር በላይ የተገለጠውን ማሰብ ከተገለጠበት መንገድ በላይ የተገለጠውን በማሰብ ነው ወደ እውነተኛ ነገር ግን መድረስ የሚቻለው። ለፊላደልፊያ ቤተክርስቲያን እንግዲህ ባለ ቁልፍ መክፈቻ ያለው የሚከፍት የሚዘጋ እንደ ዳዊት በእግዚአብሔር ቤት ላይ የተሾመ በካህናት ላይ የተሾመ በዘማሪዎች ላይ የተሾመ የሚከፍት የሚዘጋ ሆኖ ነው ለፊላደልፊያ የተገለጠ። ለምን ይሆን በዚህ መንገድ የተገለጠው? ምናልባት ፊላደልፊያ ቤተክርስቲያን ውስጥ ከነበረው ተግዳሮት የተነሳ የፊላደልፊያ አገልግሎት የእግዚአብሔር ቤት ስራ በፊላደልፊያ ቤተክርስቲያን ውስጥ የሚደረገው የእግዚአብሔር ቤት ስራ እንቅፋት እየገጠመው ሊሆን ይችላል። ለምን እንደዛ አርጎ ራሱን እንደገለጠ በግልጽ የሚናገረው ነገር የለም። ግን ለቤተ ክርስቲያኗ የሚያስፈልጋት በዚህ መንገድ መገለጥ ነበር። አንድ ልናስበው የሚገባ ነገር ጌታ ኢየሱስ ክርስቶስ በልዩ ልዩ መንገድ ለልዩ ልዩ ሰዎች ይገለጣል። ግን የሚገለጠው ጌታ ግን አንድ ነው እና ምንድን ነው ያላት? እከፍታለሁ
ደግሞ ዘጋለሁ። የተከፈተን በር ሰጥቻለሁ። የዳዊት መክፈቻ ያለው የሚከፍት የሚዘጋ የሌለ የሚዘጋ የሚከፍት የሌለ ቅዱስና እውነተኛ የሆነ እርሱ እንዲህ ይላል። ስለዚህ ራሱን የሚገልጥበት መንገድ ቤተክርስቲያኗን የሚያጽናና የሚደግፍ የሚያበረታታ ተስፋ የሚሰጥ እንደገና ምን ነው ብድግ የሚያደርግ ሲሆን ነው የሚያስፈልጋት። በዚህ መንገድ ያለውን ጌታ ማየት ነበር መገናኘት ነበር። ጌታ ኢየሱስ ክርስቶስ በያለንበት ሁኔታ ውስጥ ተገልጦ ያለንበትን ሁኔታ ለውጥ በሚያስፈልገን አቅጣጫ ማለት ነው ያለንበትን ሁኔታ መቀየር የሚችል ጌታ። ጌታ ኢየሱስ ክርስቶስ ሊቀይረው ሊለውጠው በማይችለው አይነት ሁኔታ ውስጥ ሰው ልጅ መሆን አይችልም። ምናልባት ሰው ፈቃደኛ ካልሆነ በስተቀር እንቢተኛ ካልሆነ በስተቀር እለኛ ካልሆነ በስተቀር በልቡ አመፀኛ ካልሆነና የጌታ ነገር ማይፈልግ ካልሆነ በስተቀር ጌታ ሰዎች ባሉበት ሁኔታ ተገልጦ ሰዎችን እንቆቅልሽ መፍታት ይችላል። ለዚህም ነው ይሄን የሚነግረው። ቁልፉ ነው እጅ ነው ያለው። እኔ ከፍቷለሁ እኔ ዘጋዋለሁ። ስለዚህ ወሳኙ እኔ ነው። እኔ ከከፈትኩት ተከፍቶ ይቀራል። በተቃራኒው ደግሞ ከዘጋሁት ደግሞ ተዘግቶ ነው የሚቀረው። ስለዚህ የመክፈትም የመዝጋትም ስልጣን በሌላ ቦታ የለም። ከየትም አቅጣጫ ልናገኘው የምንችለው አይደለም። በሌላ በሰዎች እጅ አይደለም ያለው። በሰይጣን እጅ አይደለም ያለው። ኢቭን በራሳችንም እጅ አይደለም ያለው። ስለዚህ አቅጣጫውን መለየት ይኖርብናል። ስልጣን ለሌለው አካል ለራሳችንም ጨምሮ መስጠት የለብንም። የሚከፍተውም የሚዘጋውም እሱ መሆኑን ካወቀ ልናደርግ የሚገባው ወደ እሱ መሄድ ብቻ ነው። በህይወታችን ተዘጋ ብለን ለምንለው ነገር ሁሉ ከጌታ በቀር መፍትሄ ሊያመጣ የሚችል ማንም የለም። ስለዚህ መጨረስ ያለብን ጉዳዮቻችን በዋነኝነት በጌታ ፊት ነው። የሚዘጋም የለም። ስለሌለ አካል አንጸልይ የለም ነው ያለው ጌታ። ከፋችነቱን ብቻ አይደለም የሚነግረው ዘግም እንደሌለ ይነግረዋል። ከፋችም እንደሌለ ሌላ ዘግም እንደሌለ። ስለዚህ ሁለት ነገር ነው የሚነግረው። አንደኛ እሱ ማን መሆኑ ከፋችና ዘግ መሆኑ። ሁለተኛ ነገር ደግሞ ሌላ ከፋችና ዘግ የለም። በቃ አንዱ አይደለም። ከሚከፍቱት ከሚዘጉት መካከል እሱ አንዱ አይደለም። ብቻኛ ከጌታ ብቻ ጋር ጥርስ። በሉቃስ ወንጌል ምዕራፍ 18 ላይ እቺ መበለት ሴት በዛ ያከዛ ዳኛ ጋር የነበራትን ክርክር በዛም አገር ላይ በዛች ከተማ ላይ የነበረ እሱ ብቻ ስለነበር ፍትህን ከፈለገች የግድ ደጅ መጥራት የነበረባት እሱ ነው። ስለዚህ ደጋግማ ተመጣ ነበር። ምንም እንኳን አመጸኛ ቢሆንም ፈረደላት። ጌታ ጋር ነው ቁልፍ ያለው። ስለዚህ እሱ ጋር ነው ፊላደልፊያ ቤተክርስቲያን መምጣት የነበረባት የሚያስፈልጋት። ስራህን አውቃለሁ ባለ
ለክሌላውን ቤተክርስቲያን እንደሚለው ማለት ያንዳንዱን ቤተክርስቲያን ተግባር ስራ ያውቅ ስራ ነው ቃልው እነው ባንተ ፍሬ ተከፈተ በር ሰጥቻለሁ እንግዲህ የሚዘጋ ነው ጌታ ለፊላደልፊያ ቤተክርስቲያን ከፈተላት ሰጥቻለሁ የተከፈተ በር ሰጥቻለሁ ስለዚህ የተከፈተ በር ያገልግሎት በር የጸጋ በር የበረከት በር የድል በር ከጌታ የሚገኝ ነው የጌታ ልግስና የጌታ ቸርነት ገዘባ አመጣውም ጥበባ አመጣውም ኃይል አመጣውም ዘመዳይ ማመጣው ዕቅና አመጣው ክክለኛው ለተኛው የሚሰጥ ጌታ ብቻ ነው ጌታ በሰጠው ነገር ላይ ነው አንዳንድ ጊዜ ሰዎች በራሳቸው እንዳገኙ አድርገው ነው የሚያስቡት ግን ጌታ ነው የሚከፍተው ማንንም ሰጥቻለሁ ብቻ ሳይሆን ማንንም ደግሞ ይናገራል አስቀድሞም ተናግሮ ማንንም ሊዘጋው አይችልም ነው ደስ ይላል ይቃ ሊዘጋው አይችልም አይፈልግም አይደለም አይችልም መከፈቱ አንድ ነገር ነው ተከፍቶ ግን መቅረቱ እጅግ በጣም አስፈልጋና የሚበልጥ ነገር እከፍቶ አለው ብቻ ሳይሆን ተከፍቶ ይቀራል በራ ማንንም አይችልም አያስብም አይደለም አይጥርም አይደለም አይፈልግምም አይደለም ግን አይችልም ስለዚህ በሮች ሊከፈቱ ይችላሉ ቢታስፈልጋ ሲሆን ደግሞ ይዘጋዋል እና ነገር ግን የተከፈተው በር በሌላ አካል ግን አይዘጋም ከተዘጋ የሚዘጋው ጌታ ነው እና ለማንም ነው የሚለው ይሄ ማንንም የሚለው ቃል መንፈሳውንም ዓለም ፍጥረታውንም ዓለም ሁሉ ይጨምራል ሐዋርያቶች አገልግሎት ሲጀምሩ በሰይጣን ሰይጣን የለም ማለት አይደለም ተቃዋሚ የለም ማለት አይደለም ነገር ግን ተቃዋሞቸው ተግዳሮታቸው የሰዎችም የሰይጣንም የመንፈሳውም ዓለም የስጋውም ዓለም ሊያስቆማቸው ግን አልቻለም በኢየሩሳሌም የተጀመረው አገልግሎት ይሄው በእኛ ድርሷል ይሄው በዚህ ዘመን ድርሷል ቀጥሏል ወንጌል የእግዚአብሔር ቤት ስራ ማቆሚያ የለውም የእግዚአብሔር መንግስት ኪመጣ ድረስ ዳግመኛ ጌታ ኢየሱስ ኪመለስ ድረስ ይቀጥላል ማንንም ሊያቆመው አይችልም ግን ማንንም ሊገዳደረው ማንንም ፍቱ ሊቆ ሊያስብ ሊሞክር ግን ይችላል ከእግዚአብሔር ፍቅር ይለየኝ የሚችል ኃይል የለም ብሎ ሐዋርያ ጳውሎስ በሮሜ አማኞች እንዳለው እንዲሁ ደግሞ እኛም ብቻ ሳይሆን የእግዚአብሔርንም ሥራ ሊያስቆም የሚችል የለም የእግዚአብሔር ቤት ሥራ ይቀጥላል ስለዚህ በሌለ ጉዳይ በሌለ አካል መጸለይ በሌለ አካል መጨነቅ አያስፈልግም ማንም ሊዘጋው አይችልም ተከፍቶ ይቀራል እኔ ከከፈትኩት ማለት ተከፍቶ ይቀራል ማንም ሊዘጋው አይችልም ኃይል ምንም ትንሽ ቢሆን ቃልን ጠብቀሃልና ስሜን ማልካልከ በጣም ወሳኙ ነገር እንግዲህ እንዲህ አይነቱ ደግነት እንዲህ አይነቱ ቸርነት የተደረገለ ምክንያቱን ነው የሚናገር እንዲሁ ዝም ብሎ የመጣ ቸርነት አይደለም ፊላደልፊያ ቤተክርስቲያን ውስጥ የመጣው የእግዚአብሔር እጅ የጌታ እጅ የተከፈተ በር እንዲያገኝ የሆነበት ምክንያት ሲናገር ቃልን ጠብቃ ስሜን አልካልክ ማለት ጌታ በዛ ቤተክርስቲያን ውስጥ ያየው አንድ ኳሊቲ አለ ይሄንን እንዲያድርግ የሚያስገድደው አንዱ በጣም ለናስተውል የሚገባ ነገር ይሄ ነው እኛ በፈለግነው መንገድ ሄደን ነው የምንፈልገውን የእግዚአብሔርን ቤት መስራት እናስመው አንድ ጊዜ የዚህ ቤተክርስቲያን የእግዚአብሔርን ቃል ተጠብቋል የዚህ ቤተክርስቲያን የጌታን ስም ተጠብቋል አልካደም
በሚያስክድ በማያስጠብቅ ሁኔታ ውስጥ ነበረ ማለት ነው። ነገር ከዚህ የተነሳ ጌታ ደግሞ እንዲያድርግሃልና እኔ ደግሞ እንዲያደርግልሃል ተከፈተ በርሰጥ ቃልን ጠብቃ እስሜን አልካድክ። አንዱ ለናደርግ የሚገባ ነገር በህይወታችን ውስጥ ጌታ የሰጠንን ቃል የሰጠንን አገልግሎት የሰጠንን መልካም ከጌታ ያገኘነው መልካምና በጎ ነገር በሙሉ ጠብቀን መኖር። ብዙ ጊዜ መጠበቅ ስናስብ መጠበቅ የሚለውን ቃል ስናስብ መታዘዝ ብለን ነው ምን ተረጉመው። ግን መታዘዝ ማለት ብቻ አይደለም፣ መጠበቅ ማለት መጋ ፕሮቴክት ማድረግ ማለት ነው። መከለን ነው በዕብራይስጥ ቃል መጠበቅ ማለት መሸፈን፣ መከለል፣ መጋረድ፣ ፕሮቴክት ማድረግ። እረኞች ከብቶቻቸውን ከአውሬ ለመጠበቅ በከብቶቻቸው በበጎቻቸው ዙሪያ የሾህ አጥር ያጥራሉ። ጋርድ ያደርጋሉ። ያ ማለት ነው እግዚአብሔር የሰጠንን እውነት፣ እግዚአብሔር የሰጠንን ጥበብ፣ እግዚአብሔር የሰጠንን ቃል፣ እግዚአብሔር የሰጠንን የከበረውን ነገር መጠበቅ አለብን። እንቁዎቻችሁን በእሪያዎች መካከል አትጣሉ ተባለ። መጠበቅ አለብን። እግዚአብሔር የሰጠንን ዶክትሪን መጠበቅ፣ ጠብቀን መኖር፣ አለመከልስ፣ አለመበረግ፣ ወደዛም ዛም አለመሄድ ማለት ነው። ጠብቀን የእግዚአብሔርን እውነት ጠብቀን አንዴ ሁሉ የሁሉንም ዶክትሪን የሁሉንም ትምህርት የሁሉንም ፍልስፍና ወይም እውቀት ነው ተካፍለን መኖር የምንፈልግ። ከዚህም ከዛም የተቀላቀለ ትምህርት፣ የተቀላቀለ አስተሳሰብ፣ የተቀላቀለ መጠበቅ እግዚአብሔር በእውነት የሰጠንን እውነተኛውን ነገር ማለት ነው ይዘው መገኘት ማለት ነው። መታዘዝ ጀስት ዝም ብሎ መታዘዝ ማለት ብቻ አይደለም፣ ነገር ግን ጋርድ ማድረግ ፕሮቴክት ማድረግ ከኔ የሰማኸውን ቃል ያዝ እንዳለው ማለት ሐዋርያው ጳውሎስ ለጢሞቴዎስ ከኔ ይዘህ መኖር ይዘህ መቀጠል። ስለዚህ ባለው በዛ ላይ ነው ጌታ አገልግሎት ነው የከፈተለት። ይዞ ለተገኘ ነው ላለው ነው የሚጨመርለት። ስለዚህ ጥቂቱን ነገር ይዘን መቀጠል አለበት። ጥቂት ባይበዛልን እንኳን በታማኝነት ጌታ የሰጠንን ግን ይዘን መቀጠል። ጌታ ኢየሱስ ክርስቶስ በተወለደበት ጊዜ ስለ ሐና የተጻፈው በእግዚአብሔር መቅደስ ውስጥ በእግዚአብሔር ማደሪያ ቤት ውስጥ ወይም በእግዚአብሔር ቤተ መቅደስ ውስጥ ትጸልይ የነበረች ሐና የምትባል ሴት ነበረች። የተጻፈላት ነገር ሌሊትና ቀን ትጸልይ ነበር፣ ትጾምና ትጸልይ ነበር። የእስራኤልን ቤዛ ከሚጠባበቁት መካከል አንዷ ነበረች። በጣም የተለየ ትልቅ ነገር ላይሆን ይችላል እዛ ጋ የተጻፈው ስለ እሷ የተጻፈው ነገር፣ ግን እግዚአብሔር የሰጣት ያንን ነበር። ሲጻፍ ሲተረክላትን በዛ ላይ ተተረክላት። ጌታ በሰጠን ነገር ምናልባት በሰዎች ዘንድ ላይ ይታወቅ ይችላል፣ ግን ጌታ በሰጠን ነገር ያንን ጠብቀን መኖር በጣም ተገቢ ነው። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ፣ እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የሚገርመው ነገር ይሄ ቤተክርስቲያን ውስጥ እንዲህ አይነት ሰዎች ነበሩ። የሰይጣን ማህበረተኞች ነበሩ። አይሁድ ሳይሆኑ አይሁድ ነን የሚሉ የዚህ ቤተክርስቲያን መከራ አንዱ ከውስጥ ነበር። ልክ እንደ ሰምሬኔስ ማለት ነው። በሰምሬኔስ ቤተክርስቲያን ውስጥ እንዲህ አይነት ሰዎች ነበሩ። የሰምሬኔስን ቤተክርስቲያን ታሪክ ብናነበው ሰምሬኔስ ላይ ማን ምዕራፍ 2 ላይ ቁጥር 9 ጀምሬ ላንብበው፣ መከራን ድህነትን አውቃለሁ፣ ነገር ግን ባለጠጋ ነን፣ የሰይጣንን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን ከሚሉት የሚሳደቡትን ስድብ አውቃለሁ፣ ልትቀበሉ ያለህን መከራ አትፍራ ነበር ለሰምሬኔስ። አሁን እዚህ ፊላደልፊያ ላይ የምናየው ይህንኑ ነው።
እነሆ አሁን ሳይሆኑ አሁንን ከሚሉ ነገር ከሚዋሹ ከሰይጣን ማህበር አንዳንዶች እሰጣለሁ አሳልፈን እነዚህ ሰዎች ለሰምረለስን ቤተክርስቲያን ለፊላደልፊያን ቤተክርስቲያን ፈተና ነበሩ ፈተና ነበሩ አይሁድ ሳይሆኑ አይሁድን የሚሉ ግን የሰይጣን ማህበረተኞች በእግዚአብሔር ቤት ውስጥ በእግዚአብሔር ህዝብ በተመረጠው ህዝብ መካከል ምን ይሰራሉ? በጣም ብዙ ጊዜ ደጋግመን ይሄ ፈተና ዛሬ ነው። የቤተ ክርስቲያን ፈተና ሊሆን ይችላል። የሰይጣን ማህበረተኞች በተቀደሰው ህዝብ መካከል በተዋጀው ህዝብ መካከል በአማኙ መካከል ሊገኙ ይችላል። ስለዚህ አንዱ የቤተ ክርስቲያንን መልክ ወይም የቅዱሳንን መሰባሰቢያ ቦታ አንድ ወጥ አድርጎ መሳል ትክክል አይደለም። ቅይጥ ህዝብ ሊኖር ይችላል። ሌላ መልክ ያለው ህዝብ ሊኖር ይችላል። ሌላ አይነት ፍልስፍና ያለው ከእግዚአብሔር ቃል ውጪ የሆነ ትምህርት የሚያስተምር ከሰይጣን ጋር ህብረት ያለው በእግዚአብሔር ቤት መካከል ሊኖር ይችላል። አንዳንድ ጊዜ አንዱ ኢቭን ጌታን ማምኑ ማቆም ሰዎች እንኳን ምጠይቁት እንዴት ክርስቲያን እንደዚህ ያስባል? እንዴት ክርስቲያኖች እንደዚህ ያደርጋሉ? እንዴት ክርስቲያኖች እንደዚህ ይዘምራሉ? እንዴት ክርስቲያኖች ብለው ይላሉ? ምክንያቱም እነዚህን ሰዎች የሚያዩት በቅዱሳን መካከል በቤተ ክርስቲያን ቅጥር ግቢ ውስጥ ስለሆነ ማለት ነው። ነገር ግን ይሄንን ክፍል ስናነብ እንደዚህ አይነት ሰዎች ሊኖሩ ይችላሉ፣ ሊገኙ ይችላሉ። የፍጹማን የአንድ መልክ ብቻ ስብስብ አድርጎ ማሰብ ብቻ ሲጀመር ተገቢ አይደለም። እንደዚህ አይነት ሰዎች ይኖራሉ። ግን ምንድን ነው የሚለው ጌታ? እኔ እንደወደድኩ ያውቁ ዘንድ እነዚህ ከእነዚህ ሰዎች አንዳንዶቹን አሳልፌ እሰጣለሁ፣ መተውም ነው የሚለው። በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋል። ሰዎችን ነው እንግዲህ፣ ሰይጣን አይደለም። እነዚህ ሰዎች ናቸው፣ የሰይጣን ግን ማህበረተኛ ናቸው፣ ግን ስጋ ለባሾች ናቸው። ሰዎች ናቸው፣ በቅዱሳን መካከል ያሉ ናቸው። እና ጌታ ሲወደን ጌታ ጽናታችን ጌታ በሰጠን ነገር ታማኞች ስንሆን ያ የያዝነውን እውነት ተቃውሞ የሚመጡ ሰዎች የጊዜ ጉዳይ ነው እንጂ የያዝነው ነገር እውነት ከሆነና በተገቢው መንገድ እየሄድን ከሆነ እነዚህን ሰዎች ጌታ ራሱ በእግራችን ስር መጣሉ አይቀርም። እንደዛ ነው የሚለው እግዚአብሔር ቃል። ሐሰትን ያዙ፣ እውነትን ለያዙ መንበርከካቸው መውደቃቸው የማይቀር ነገር ነው፣ የጊዜ ጉዳይ ካልሆነ በስተቀር። የሚዋሹ ናቸዋል፣ ውሸት ይዘዋል፣ በውሸት የተነሱ ናቸው፣ በውሸት የሚቃወሙ ናቸው፣ ሐሰትን የሚያስተምሩ ናቸው፣ ሐሰትን የሚሰብኩ ናቸው። ምናልባት ረጅም ዘመን ቆይቶ ሊሆን ይችላል። ነገር ግን የጊዜ ጉዳይ ነው። እውነትን ለያዙ ሰዎች እነዚህ ሰዎች ስፍራ መልቀቃቸው አይቀርም። ስለዚህ ምንድነው አንተ ጸንተሃል አለው። አስሜን አልካልክም፣ ምክንያቱም ትልቅ ተግዳሮት ነበረበት ማለት ነው። አልካድክም፣ ስሜን ቃሌን ጠብቀሃል አለው። እነዚህ ሰዎች ደግሞ አይሁድ ነን ይላሉ እንጂ አይሁዳውያንም አይደሉም ማለት ነው። ይገልጣቸዋል ማለት አንዱ ጌታ ኢየሱስ ክርስቶስ ሰባቱ ቤተክርስቲያን ውስጥ የምናየው እነዚህን ቤተክርስቲያን ውስጥ የምናየው ነገር ጌታ እያጠራ ነው፣ እያጠራ የቤተክርስቲያንን ነቀፋ ቤተክርስቲያን እንከሬጅ በሚያደርግበት ጉዳይ ላይ እንከሬጅ እያደረገ በሚነቅፈው ጉዳይ ላይ ደግሞ እየነቀፈ እያጠራት እያዘጋጅ። ምክንያቱም የመጨረሻው መጽሐፍ ነው፣ ጌታ ለእነዚህ ቤተክርስቲያን ነው የሚመጣው። ስለዚህ ቤተክርስቲያን መጀመሪያ አስቀድሞ ያድሳታል፣ ያስተካክላታል፣ እንደሚፈልገው ያደርጋታል። የሚገርመው ግን በዚህ ቤተክርስቲያን ውስጥ ነቀፋ አለ። ጌታ የሚነቅፍባትን ነገር ምንም የለም። ፊላደልፊያ ቤተክርስቲያን ውስጥ የሚነቀፍ ነገር አልነበረም። ፊላደልፊያን ቤተክርስቲያን ግን የሚገዳደሩ የሚነቅፉ ሰዎች ነበሩ። አንዳንዴ እንደዛ ይሆናል። አንዳንዴ የጅምላ ክስ የሚከሱ ሰዎች ክርስትና ድሮ ቀረ፣ በእኛ ዘመን ቀረ፣ በእኛ ጊዜ ቀረ፣ ጸሎት በእኛ ጊዜ ቀረ፣ ስብከት በእኛ ጊዜ ቀረ፣ ዝማሬ በእኛ ጊዜ ቀረ። የድሮ ነው የሚናፍቀው፣ የድሮ ነው የሚሻለው፣ የድሮ ክርስትና፣ የድሮ ኦፍኮርስ
ልዩነት የለም ማለት አይደለም ልዩነት አለ ግን እግዚአብሔርን የሚፈሩ ሰዎች አሁንም አሉ በእነዚህ እንግዲህ በኦልሞስት አብዛኛው ከሰምረኔስ በስተቀር ፊላደልፊያና ሰምረኔስ በስተቀር ሁሉም ተነቅፈዋል አምስቱ አብዛኛዎቹ ማለት ይችላል ተነቅፈዋል ግን ደግሞ እንደ ፊላደልፊያን ቤተክርስቲያን ደግሞ አለ እግዚአብሔርን ቃል ጠብቆ ይኖር ሁሉ ጊዜ ቅሬታዎች ጌታ አሉት በጽድቅ የሚኖሩ በቅድስና የሚኖሩ በጌታ ትምህርት የሚኖሩ በትክክለኛው ዶክትሪን ውስጥ የሚኖሩ ሰዎች አሉ አሉ የእግዚአብሔርን ቃል የሚጠብቁ ፕሮቴክት የጌታ የሰጣቸውን ዶክትሪን ትክክለኛውን ከክርስቶስ የተገኙትን ከሐዋርያት የተማሩትን ትክክለኛውን ዶክትሪን ጠብቀው የሚኖሩ ቅዱሳን ይኖራሉ ዛሬም ማለት ይኖራሉ ለድሮዎቹ ብቻ ሳይሆን በድሮ ዘመን ብቻ ሳይሆን ዛሬም ይኖሩታል አንዶም በትክክል በዚህ በጣም በብዙ ሁኔታ ውስጥ ሌሎችን በትክክል ስናያቸው በጣም ብዙ ከአመጽ ጋር ከኃጢአት ጋር ከዓለም ጋር ከርኩሰት ጋር ከእንግዳ ትምህርት ጋር ከእንግዳ ከሆነ ዶክትሪን ጋር ከሰይጣናዊ ነገር ጋር ብዙ ተቀላቅለው ነበር ምናያቸው ሌሎችን በትክክል ግን እንደ ፊላደልፊያ ደግሞ በትክክል አለ የእግዚአብሔርን ቃል የሚጠብቅ ስለዚህ ዛሬ ይኖራሉ እንደነዛ 7000 ለባዓል ያሰገዱ ለኤልያስ እግዚአብሔር እንደተናገረው አይነት ሰዎች ይኖራሉ። የትግስቴን ቃል ስለጠበቅ እኔ ደግሞ በመድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት ጠብቃለሁ። ብዙ ጊዜ ራእይን የሚያስተምሩ ሰዎች ይሄን ቃል ይዘው ነው ቤተክርስቲያን ከመከራው በፊት እንደተቃለች። ከፈተናው ሰዓት ጠብቃለሁ ስለምን ማለት ከፈተናው ሰዓት ጠብቃለሁ ማለት ከፈተናውን አታልፈም ማለት አይደለም። በውሃ ውስጥ ባለፈ ጊዜ ነው ካንተ ጋር ሆናለሁ ነገርን አያሰጥምም ማለት በሰዓት ውስጥ ባለፈ ጊዜ እኔ ካንተ ጋር ሆናለሁ አትቃጠልም እንዳለው ማለት ነው ከፈተናው ጠብቃለሁ ማለት ትነጠቃለህ ማለት አይደለም ፕሮቴክት አረጋለሁ እጋርዳለሁ ጠብቃለሁ ማለት እጋርዳለሁ ፕሮቴክት አረጋ እግዚአብሔር በመከራ ቀን እግዚአብሔር መሸሸጋ በሱ የሚታመኑትን ያውቃል ይላል መጽሐፍ መሸሸጊያ ሆነሃለሁ ሸሽጋሃለሁ ሰውራሃለሁ ማለት ጠብቃለሁ ስለፈተናው ጊዜ ማውራት ማስፈልገው ጌታ ከሌለ ይሄ ቤተክርስቲያን በዛ ስፍራ በዛ ዘመን ላይ የማይኖር ከሆነ አይወራለትም ሲጀመር አንድ አደጋ እንደሚመጣ የሚያክሰው ያንን አደጋ ማስቀረት የማይችል ከሆነ ያረግ የሚችልው ነገር ያን አደጋ ሊጋፈጥ የሚችልውን ሰው ወይ ማካል በጠበቀ ከዛ ማዳን መቻል ነው ሁሉ ጊዜ ይሄን ቃስና ስናስብ ብዙ መነጠቅ ነው ተብደርጎም ታ ግን መነጠቅን አይደለም ያለው በዛው ወን በከራ ውስጥ ጠብቀሃለሁ ይስሐቅ አብድናጎምን እንደጠበቀው እግዚአብሔር ያው ካንበሳ አፍ ዳንኤል እንደጠበቀው ከፈርዖን ጦር ከፈርዖን በትር እስራኤልን ህዝብ እንደጠበቀ ከሳኦል ጦር ዳዊትን እንደጠበቀ ማለት ጦሩ አልነበረም ሰይፉ አልነበረም አንበሳው አልነበረም ሰዓቱ አልነበረም አይደለም ውሃው አልነበረም አይደለም ስለዚህ እንደዛ ማለት ነው አንተ ጠብቀሃል እኔም ጠብቀሃል አንተ ቃልን ጠብቀሃል እኔ ደግሞ አንተን ጠብቀሃል ማለት የሚገርም ነው የጌታን ጥበቃም ብዙ ጊዜ ነው የጌታን ከጌታ ነው ጥበቃም እንፈልገው እንጂ እኛ የጌታን ነገር ነው መጥበቀና አንስ ይሄ ቤተክርስቲያን ግን አንተም ጠብቀሃል እኔም ጠብቀሃል የትግስቴን ቃል የትግስትን ሳይሆን የትግስት የኔን እኔ እንደታገስኩ ታግሳል ማለት ነው እኔ የኔን ትግስት ነው የታገስኩ ትግስቴን just የሆነ አይነት ትግስት አይደለም የኔን ትግስት ማለት ነው ትግስቴን ቃል ስለጠበቀን ደግሞ በመድር የሚኖቱን ይፈትናቸው ዘንድ ካለ ከፈተናው ሰዓት ጠብቃለሁ እነሆ ቶሎ ብዬ እመጣለሁ ማንንም አክሊለን እንዳይወስድብህ ያለህን አጽንተ ያስ ቶሎ ብዬ እመጣለሁ ያስ ያለህን ግን ያለህን
ምንድነው ያለን? መስበክነው ማስተማርነው መዘመርነው መጸለይነው አጋንንትን ማውጣትነው ትንቢት መናገርነው የጥበብ ቃል መናገርን የውቀት ቃል መናገርነው መርዳትነው ማካፈልነው ለሌሎች ጌታ በጃችን ላይ የሰጠን አገልግሎት እሱ ነው። የክርስቲያን ቃል ጠብቃ ቃልን ጠብቃ ስሜን አልካድክ አሁን ደሞ ያለህን ጠብቅ አክሊልህን ጠብቅ ያለህን ነገር ጠብቅ። ስለዚህ አንዱ ለናስበው የሚገባ ስለሌለን ነገር ከማሰብ ይልቅ ያለንን ጠብቀ መኖር ተገቢ ነገር ያለንን ጠብቀ መኖር። አንደን ጊዜ ሰዎች ያላቸውን የሚጥሉት የሌላቸውን በሌላ የሌላቸው ነገር ለመጨመር ሲፈልጉ ያላቸውን የሚያጡታል። ጭማሪ ፍለጋ የሆነ ቦታ ላይ ሲሄዱ ስተትምርቶች ያሉባቸው ስተት ልምምዶች ያሉባቸው ቦታዎች ላይ ጭማሪ ፍለጋ ሲሄዱ ያላቸውን መልካምና በጎ ነገር እውነተኛው ነገር ይጥሉታል። ስለዚህ ያለንን መጠበቅ ተገቢ ነው። ማንንም እንዳይወስድባል የሚወሰድ ነው። እምነት ይወሰዳል። ጸጋ ይወሰዳል። አገልግሎት ይወሰዳል። እንዳይወሰድብ ጸሎት ይወሰዳል። እንዳይወሰድብ ድል የነሳው በአምላክ የመቅደስ አምድ እንደሆነ ዋና ማለት እንደነ ያዕቆብ ዮሐንስ ጴጥሮስ በእግዚአብሔር ቤት በአዲስ ኪዳን ውስጥ ዋና ነበሩ። በብሉይ ኪዳን ነሙሴና አሮን ዋና ነበሩ። በእግዚአብሔር ቤት መቅደስ ውስጥ አምድ ነበሩ። ዋንኞች አምዳር ዋና በእግዚአብሔር ቤት ውስጥ በእግዚአብሔር መቅደስ ውስጥ ዋና ዋንኛ አረጋዋል። ወደፊትም ከዛ ይወጣል። ያምላኬን ስም ያምላኬን ስም አስቡት። ያምላኬን ከተማ ስም ማለት ከሰማይ ከዝ ብሎ ይተነትነዋል። ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲስቱን ኢየሩሳሌምን አዲሱንም ስሜን በርሱ ላይ እጽፋለሁ። አስቡት ያምላኬን ስም እጽፋለሁ አለ። የእግዚአብሔር ስም በግንባሩ ላይ ጽፋል። በርሱ ላይ ጽፋል። ያምላኬን ስም ምን ማለት ነው? የከተማዋን ስም የኢየሩሳሌምን ስም የኔን የራሴን ደግሞ ስም አዲሱን ያው ስሜን እጽፍበታለሁ። መጠሪያው ይሆናል። ምን ማለት ነው? መንፈስ ቅዱስ ይግለጥላችሁ። ምን ማለት ነው? ምን ማለት ነው? ስሜን በሱ ላይ ጽፈዋለሁ። ያባቴን ያምላኬን ስም በሱ ላይ ጽፈዋለሁ። የኢየሩሳሌምን ስም በሱ ላይ ጽፈዋለሁ። የኔን አዲሱን ስሜን በሱ ላይ ጽፈዋለሁ። ሁልጊዜ ይህም በመታገስ ወይም በማመን በመጽናት የሚገኘውን ለዚህ አብያተ ክርስቲያናት ላይ በጠቅላላ ስድስቱም ሰባቱም ላይ የሚገለጠው ብድራት እነዚህ ቤተ ክርስቲያናት ከሚቀበሉት መከራ ጋር አይወዳደርም። እጅግ ጥልቅ ጥልቅ በጣም እጅግ ጥልቅ ነው። በጣም ኢትስ ቢዮንድ አንደርስታንድ በቃ ቢዮንድ ላይክ ኢትስ ቢዮንድ ዘ ወርድ ከመገለጥ ከቃል በላይ ከመረዳት በላይ ከአስተሳሰብ በላይ ነው። በመንፈስ ካልተገነዘብ ነው በስተቀር ምን ማለት እንደው ብድራቱ ይበልጣል፣ ሽልማቱ ይበልጣል፣ ዋጋው ይበልጣል ከሚደርስባቸው ከሚያልፉት ወይም ለጌታ ከሚሰሩት ወይም ለጌታ ብለው ከሚተውት ነገር የሚያገኙት እጅግ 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 is beyond human understanding. It's beyond human words. የሚገርም ነው። የኔን ስም ያባቴን ያምላኬን ስም የከተማዋይቱን ስም ጽፈበታለሁ። መጠሪያው ሆናል። ጽፈበታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ስለዚህ ጌታን ቃል በመጠበቅ የምንጸና ሰዎች ጸኑ። ብድራታችሁ ከጸናታችሁ
ብድራታችሁ ከምትቀበሉት መከራ በመጠበቃችሁ ምክንያት በመጽናታችሁ ምክንያት በመታገሳችሁ ምክንያት ከሚደርስባችሁ መከራ ከሚደርስባችሁ ትችት ከሚደርስባችሁ ከውሸተኞች ከሐሰተኞች ከሚደርስባችሁ መገፋት ወይም ስድብ ወይም ትችት ወይም ዝርዝሩት አይወዳደር አይወዳደር አይገናኝ አይወዳደር አይገናኝ። ስለዚህ ከመጨረሻው ልንጸና ይገባል። ለመንፈስ ቅዱስ የሚለው መንፈስ ለቤተ ክርስቲያናት የሚለው ሁሉም ይስማ ሁሉ ይስማ ጆሮ ያለው ሁሉ ይስማ ሁሉ ያድምጥ ለሁሉ ነው ጆሮ ላለው ሁሉ መስማት ለሚፈልግ ሁሉ ነው። እግዚአብሔርን ጅጋር ገና እናመሰግናለን። እግዚአብሔር እንደ ፊላደልፊያ ቤተ ክርስቲያን የምንጸና የሰጠንን የምንጠብቅ እስከ መጨረሻው በጌታ ትዕግስት በእኛ በሰው ትዕግስት ሳይሆን በእኛ ትዕግስት ሳይሆን የጌታን ትዕግስት እያሰብን በጌታ ትዕግስት ልንጸና ይገባል። ጌታ ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን።